ሰላም ወር ተከታዮቻችን እንደምን አላችሁ አንድ የቢዝነስ ሰው ምን አይነት ችሎታዎች ሊኖሩት ይገባል ጽሁፉን ያገኘነው ሰውን ከሚል የፌስቡክ ገጽ ነው በቅድሚያ ጸሐፊውን እያመሰገንን ወደ ጽሁፉ እናምራ ከውጭ ሲታይ የራስን ቢዝነስ መምራት ቀላል ሊመስል ይችላል ነገር ግን ውስጡ ሲገባ ብዙ የሚያስጨንቁ ወይም ግራ የሚያጋቡ ነገሮች ሊያጋጥሙን ይችላሉ የራሳችንን ቢዘነስ ጀምረን ስኬታማ ተፋማ ለመሆን ብዙ ችሎታዎች ያስፈልጉናል ከነዚህ ውስጥ ዛሬ አምስቱን ይዘንላችሁ ቀርበናል አንድ የመግባባት ችሎታ ቢዝነሱ የራስ ከሆነ ከገቢዎች ጋር ከደንብ አስከባሪዎች ጋር ከንግድና ኢንዱስትሪ ባለሙያዎች ጋር የምትነጋገረው እና ጉዳይህን የምትፈጽመው ራስን በተጨማሪም ከቢዝነስ ደንበኞች አገልግሎትን ከሚጠቀሙ ወይም እቃዎችን ከሚገዙ ጋር መግባባት መቻል አለበት ሰዎችን አሳምነ ያንተን ቢዝነስ እንዲጠቀሙ ማድረግ ይኖር ባህል ይህ ሁሉ የመግባባት ችሎታን ይጠይቃል ስለዚህ ከሰዎች ጋር መግባባትን እና በሚያወሩ ጊዜም በአግባቡ ማዳመጥን መልመድ ይኖር ባህል ሁለት ለመማር ፈቃደኛ መሆን አንዳንድ ሰዎች ዲግሪያቸውን ወይም ዲፕሎማቸውን ካገኙ በኋላ ብቁ ስለሆኑ ተጨማሪ እውቀት አያስፈልገንም ብለው ያምናሉ ወይም ለማወቅ መጣራቸውን ያቆማሉ በዚህ ዘመን ግን ይህ አያወጣም ለምሳሌ አንድ የህክምና ዶክተር ትምህርቱን ጨርሶ ወደ ስራ ከተሰማራ በኋላ አዳዲስ የህክምና ምርምሮችን መከታተል ይኖርበታል አዳዲስ የምርመራ አይነቶች አዳዲስ መድኃኒቶች ይመጣሉ እያነበበ ራሱን ካላሻሻለ ኋላ ይቀራል ማለት ነው ስለዚህ የራሳችን ስራ ስንሰራ ሁልጊዜ ለመማር ፈቃደኛ መሆን አለበን አዳዲስ እውቀቶችን ለማግኘትም መጣር አለብን በዚህም ቢዝነሳችንን እያሳደግነው እንሄዳለን ሶስት እጽናት ዛሬ በዓለማችን በስራ ፈጣሪነታቸው የሚታወቁ ሰዎች በአብዛኛው በሆነ ወቅት ላይ ብዙ ፈተና ወይም ኪሳራን አስተናግደዋል ነገር ግን በአመኑበት ነገር ጸንተው ለፈተና ሳይበገሩ ለስኬት ይበቃሉ መጽናት ብቻም ሳይሆን ካለፍንበት ስተ ተምረን መንገዳችንን ካስተካከል ለስኬት የማንበቃበት ምንም ምክንያት የለም ለምሳሌ ጃክ ካንፊልድ የተባለ የአነቃቂ መጽሐፎች ደራሲ የመጀመሪያ መጽሐፉን ለማሳተም ከ130 በላይ አሳታሚዎችን አነጋግሮ ነበር ያነጋገራቸው አሳታሚዎች በሙሉ አንተ የጻፍከው መጽሐፍን ማንም አያናበውም የሚሸጥ አይመስለንም ስለዚህ አናሳትምልህም ብለው እንቢ አሉት በነዚህ ቢታዎች ተስፋ ሳይቆርጥ በብዙ ፍለጋ አንድ የሚያሳትምለት ድርጅት አገኘ ዛሬ ጃክ ካንፊልት የሚያሳትመው ቺክን ሱፕ ፎርሶል የተባለው መጽሐፍ ከ500 ሚሊየን ኮፒ በላይ በመላው ዓለም ተሸጧል የጃክ ሀብትም ከ50 ሚሊየን ዶላር በላይ ይገምታል አራት ድፍረት እና ሪስክ ለመውሰድ ፍቃደኛ መሆን ሁላችንም የተለያዩ የቢዝነስ ሀሳቦች ይመጡልናል እንደዚህ ብሰራ እንደዚህ ባደረግ ብለን ማሰባችን አይቀርም ትክክለኛው የቢዝነስ ሰው ግን እነዚህን ሀሳቦች ከማሰብ በዘለለ ቢዝነሶቹን ያጠናል የፋይናንስ ምንጭ ያፈላልጋል ወደ ስራ ይገባል ለምሳሌ ኦራክል የተባለው ሶፍትዌር ፈጣሪ ከሆኑት መካከል ዋነኛው ላሪ ኤልሰን ነው ኦራክልን ሲጀመር ለአመታት ቢዝነሱ አትራፊ መሆን አልቻለም ነበር ከመክሰራቸው ብዛት የመኖሪያ ቤቱን ለባንክ አስይዞ ለቢዝነሱ ተበደረ ደንበኞች እኛ የምንፈልገው እንዲህ አይነት ሶፍትዌር ነው ሲሉት የኛ ሶፍትዌር እናንተ እንደምትፈልጉት ነው ብሎ ያስማማ ና ቢሮ ተመልሶ ከሌሎች ፕሮግራመሮች ጋር በመሆን ሶፍትዌሩን እንደገና የጽፉ ነበር በዚህ መልኩ ነበር ኦራክልን ታላቅ ያደረገው ዛሬ ኦራክል ካምፓኒው ከ240 ቢሊዮን ዶላር በላይ ይገመታል። ላሪ በድፍረት የወሰደው ሪስክ ውጤት አምጥቷል ቻናላችንን ላይክ ሼርና ሰብስክራይብ ማድረግ እንዳትረሱ በሌላ ቪዲዮ እስክንገናኝ ሰላም